ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። ዛሬም እንደ ወትሯችን የተለያዩ አይነት የስራ ሚኒባሶችን ከባንክ አማራጭ ጋር በተመጣጣኝ ዋጋ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም እንግዲህ ብዙዎቻችሁ ስትጠይቋት የነበረውን ዳማስ 2 በ2006 ሞዴል በርካሽ ዋጋ ይዘንላችሁ ቀርበናል። በተጨማሪም አባዱላ ሚኒባስ በ2007 ሞዴል እንዲሁም ዲ4ዲ አይናማው ሻርክ በ2008 ሞዴሎች በባንክ አማራጭ ይዘንላችሁ ቀርበናል። እንዲሁም ሃይሮፍ በ2008 ባንክ ያለበት፣ በተጨማሪም ኮሮላ የቤት መኪናና በርከት ያሉ መኪናዎችን ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክብራን ተመልካቾቻችን፣ ብዙዎቻችሁ መረጃውን ሙሉ በሙሉ ሳታዩ ወደ ስልክ ቁጥር ገብታችሁ ለመደወል መቸኮል የለባችሁም። መረጃውን በጥሞና እስከ መጨረሻው ድረስ ተከታትላችሁ ነው መደወል የሚገባችሁ። ቀዳሚ ያረኩላችሁ መኪና የመኪናው አይነት ዳማስቱ ነው። ሞዴሉ 2006 ሲሆን ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። በምታዩት አቋም ላይ ያለች መኪና ናት። ዋጋዋ 700 ሺህ ብር ፊክስድ የሆነ ዋጋ ነው ማለት ነው። ይህችን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት አባዱላ ሚኒባስ ነው። ሞዴሉ 2007 ነው። ትራንስሚሽኑ አውቶማቲክ ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። በምታዩት አቋም ላይ ያለ መኪና ነው። ዋጋ 2,300,000 ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ሃይሩፍ የስራ መኪና ነው። ሞዴሉ 2007 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር አድሷል፣ አይፈልግም፣ ባንክ ያለው መኪና ነው። ለትርፍም የሚሆን ነው። ባንክ 800 ሺህ ብር አለበት። ለእጁ 1,200,000 ብር፣ አጠቃላይ 2,000,000 ብር መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳምራ፣ የመኪናው አይነት ዲ4ዲ አይናማው ሻርክ ነው። ሞዴሉ 2008 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። በምታዩት አቋም ላይ ያለ መኪና ነው። የለጠፈው ታርጋ ኮድ 3 ኦሮ 62000 ቤት ነው ማለት ነው። ዋጋ 3,200,000 ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ዲ4ዲ ዶልፊን ነው። ሞዴሉ 2006 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ሙሉ በሙሉ ፋብሪካ ነው። ምንም አይነት ንክኪ የለውም። ዋጋ 2,700,000 ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ቶዮታ ፋይፊል ሚኒባስ ነው። ሞዴሉ 2002 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ካምቢዮ ዲፈረንሻል ንጹህ ነው። ይህም እንግዲህ ባንክ ያለበት መኪና ነው። ባንክ 600 ሺህ ብር፣ ለእጁ 1,200,000 ብር፣ አጠቃላይ 1,800,000 ብር መግዛት የሚፈልግ ሰው የስልክ ቁጥር እንግዲህ የኮሜንት የመጀመሪያው ላይ ነው የማስቀምጥላችሁ። በዛ ስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ዲ4ዲ አይናማው ሻርክ ነው። ሞዴሉ 2008 ስምንተኛ ወር ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። በነገራችን ላይ ሞተር አልፈታም እስካሁን ድረስ። የለጠፈው ታርጋ ኦሮ 29000 ቤት ነው ማለት ነው። ይህም እንግዲህ ባንክ ያለበት መኪና ነው። ባንክ 800000 ብር፣ ካሽ 1,700,000 ብር፣ አጠቃላይ 2,500,000 ብር መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። እንግዲህ ይህ መኪና እጅግ በጣም ብሩ ተፈልጎ ነው። በጣም በሚገርም ዋጋ ነው የቀረበላችሁ ማለት ነው። ፈጥናችሁ መግዛት የምትችሉ ይሆናል እያልኩኝ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣
የመኪናው አይነት ሃይሩፍ ነው። ሞዴሉ 2011 አንድ በር ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። ካምቢዮ ዲፈረንሻል ንጹህ ነው። በስራ ላይ ያለ መኪና ነው። ዋጋ 2,800,000 ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩና ወደ መጨረሻው መኪና መረጃ ሳመራ የመኪናው አይነት ቶዮታ ኮሮላ ነው። ሞዴሉ 2005 ነው። ትራንስሚሽኑ አውቶማቲክ ማርሽ ነው። ሞተር ንጹህ ነው፣ አይፈልግም፣ ግጭት የለውም። የለጠፈው ታርጋ ኮድ 2 ኤቤት ነው። ዋጋ 2,300,000 ብር ይባላል ማለት ነው። እንግዲህ ክብራን ተመልካቾቻችን ይህንን መኪና በቀጥታም በሌላ መኪና መቀየር የምትፈልጉ በተለይ በቪትስ ቀይሩልኝ ስላለን በቪትስ መቀየር የምትችሉ ይሆናል እያልኩኝ እንግዲህ እስካሁን የዘረዘርኩላችሁን መኪና መግዛት የሚፈልግ ሰው የስልክ ቁጥር የኮሚኒቲ የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት ዘወትር በስራ ሰዓት ደውላችሁ እኛን ማነጋገር የምትችሉ ይሆናል እያልኩኝ ቪዲዮውን ላይክ ላይክ ሸርሸር አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኙ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።